ጤናይስተልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ? ለእናንተ ሆነ ለያልናቸው መረጃዎች አጠናክረን ይዘን ቀርበን አርዕስተ ዜናዎችን እናስቀድም። ዛሬ ከፍተኛ ጦርነት የተከፈተባቸው እና አርበኛ መሳፍንት ተስፉም አስቸኳይ መልእክት አስተላልፈዋል። በእና አርበኛ መሳፍንት ተስፉ ላይ በሞርተር በቢኤም እና በዲሽቃ የታገዘ ጦርነት እንደተከፈተባቸው የተገለጸ ሲሆን ይህን ተከትሎም የአማራ ፋኖ አንድነት በጎንደር ያስተላልፈውን አስቸኳይ መልእክት ወደ እናንተ እናደርሳለን። ባደገኛ ዝውውር የተጠረጠረው ጋዜጠኛ በቁጥጥር ስር ዋለ ተብሏል። ግለሰቡ የኤቢሲ ጋዜጠኛ እንደነበረም ተገልጿል። ይህ ጋዜጠኛ ማን ነው የሚለውና ተያዘበት ስለተባለው አደገኛ እጽ የምንነግራችሁ ይኖራል። የኢትዮጵያ ሕዝብ የሚመጥነውን የፖለቲካ መሪ በማጣቱ አካታችና ሁሉን አቀፍ ስርዓት በመነፈጉ እንዲሁም በመከዳቱ ባለፉት 5 ዓመታት በታሪኩ አይቶት የማያውቀውን አስቸጋሪ ጊዜ በማሳለፍ ላይ ይገኛል ሲል እናት ፓርቲ ባወጣው መግለጫ አስተውቋል። ፓርቲው ያወጣውን መግለጫ ማካተናል። ወደ ቤተሰቦቻችን ከነዚህ ርዕሰ ጉዳዮቻችን በተጨማሪ በሱዳን ኦምዱርማን በከፍተኛ ችግር ውስጥ ስለሚገኙ ኢትዮጵያውያንና ሌሎችን በዝርዝር ያዝናቸውን ጉዳዮች ወደ እናንተ እናደርሳለን። እናንተም እስከመጨረሻው አብራችሁ እንድትሆኑ ለቻናላችን አዲስ ሆናችሁም ቻናላችንን ሰብስክራይብ ያደርጋችሁ የደውል ምልክቷንም እየተጫናችሁ እንድትቀላቀሉን በአክብሮት ጋበዝን። አብራችሁን ስላላችሁ ከልብ እናመሰግናለን። ይህ ኢትዮ ታይምስ ነው። በሱዳን የተኩስ አቁም ስምምነቱ ቢራዘምም ውጊያው መቀጠሉ ተሰማ። የሱዳን ተቀናቃኝ ወታደራዊ ኃይሎች የእርስ በርስ ግጭቱን ተከትሎም የተኩስ አቁም ላይ ቢደርሱም ስምምነቱን በመጣስ አንዳቸው ሌላኛውን በመክሰስ ሶስተኛ ሳምንት ላይ ደርሷል። በሱዳን ጦርና በፈጣን ድጋፍ ሰጪ ኃይሎች ወይንም በአርኤስኤፍ መካከለ የቆየው የረጅም ጊዜ የስልጣን ሽኩቻ ወደ ግጭት መቀየሩን ተከትሎ በመቶዎች የሚቆጠሩ ሰዎች ሲገደሉ በሺዎች የሚቆጠሩ ደግሞ ቆስለዋል። ሁለቱም ወገኖች እሁድ ለተ እኩለ ሌሊት ላይ ያበቃው መደበኛ የተኩስ አቁም ስምምነት ለተጨማሪ 72 ሰዓታት እንዲራዘም ወስኗል። አርኤስኤፍ እርምጃው ለዓለም አቀፍ ለክልላዊና አካባቢያዊ ጥሪዎች ምላሽ ነው ብሏል። ጦር ኃይሉ በበኩሉ አማጺ ብሎ የሚጠራውን ቡድን ስምምነቱን ያከብራሉ የሚል ተስፋ ቢኖረውም ጥቃቱን ለመቀጠል አስበዋል ሲል ተናግሯል። ሁለቱ ኃይሎች አሜሪካንን ጨምሮ በአሸማጋዮች ተከታታይ ጥረት የተኩስ አቁም ስምምነት ላይ ቢደርሱም ውጊያው ግን ቀጥሏል። በካርቱም ጦርነት እስካሁን ድረስ የቀጠለ ሲሆን የአርኤስኤፍ ኃይሎች በከተማው ውስጥ ሲዘዋወሩ ይታያሉ። የሱዳን ጦር በአብዛኛው እነሱን ለማጥቃት የሚሞክረው በሰው አልባ አውሮፕላኖችና ተዋጊ ጀቶች በአየር ላይ ጥቃት በመፈጸም ነው። በሱዳን ኦምዱርማን የሚገኙ ኢትዮጵያውያን በከፍተኛ ችግር ውስጥ መሆናቸውን ተናገሩ። በሱዳን የተከሰከሰው ጦርነት በሀገሪቱ የሚገኙ ኢትዮጵያውያን በአደጋ ላይ ከመቅጣሉ ባለፈ ህይወት እየነጠቀ ይገኛል። በተለይም በኦምዱርማን ከተማ የሚገኙ ኢትዮጵያውያን በአሁኑ ሰዓት በከፋ ችግር ላይ መሆናቸውን ተናግረዋል። በጦርነት ውስጥ ያለችው ዩክሬንን ጨምሮ በርካታ ሀገራት ዜጎቻቸውን ከሱዳን በአፋጣኝ አስወጥተዋል። ነገር ግን ኢትዮጵያውያን ከሀገሪቱ ለማስወጣት ሁኔታዎች ፈታኝ እንደሆኑባቸው ተገልጿል። በተለይም የካርቱም መንትያ ከተማ በመተሰኘው ኦምዱርማን ያሉ ዜጎች ወደ ዋና ከተማው የሚያስገባው ድልድይ በመዘጋቱና የጦርነት ቀጠና በመሆኑም ከሀገሪቱ ለመውጣት እንዳልቻሉ ይገልጻሉ። በርካታ ሀገራት ዜጎቻቸውን በወታደራዊ አውሮፕላኖችና በየብስ ትራንስፖርት ኢትዮጵያን ጨምሮ ሌሎች አጎራባች ሀገራትን በመጠቀም ከሀገራቱ እያስወጡ ቢሆንም በኢትዮጵያ መንግስት በኩል ግን እስካሁን ዜጎችን ከሀገሪቱ የማስወጣት ሂደትን በሚመለከት ግብረ ኃይል ይቋቋማል ከሚል ውጪ የተከናወኑ ተግባራት አልተገለጹም። በኦምዱርማን ያሉ ዜጎችም ለእንቅስቃሴ ከመገደባቸው ባለፈ በምግብ ውሃና የጥሬ ገንዘብ እጥረት እንዲሁም በጦርነቱ የተኩስ አቁም ስምምነት ከተደረገ በኋላም አሁንም በመቀጠሉ ስጋት ላይ መሆናቸውን ተናግረዋል። በእርስ በርስ ግጭቱ እስካሁን ከ528 በላይ ሰዎች ሲገደሉ ከ4600 በላይ ሰዎች ደግሞ ለአካል ጉዳት ተዳርገዋል ተብሏል። ከነዚህም ውስጥ 10 ገደማ የሚደርሱ ኢትዮጵያውያን ህይወታቸው ማለፉን በሱዳን የኢትዮጵያ አምባሳደር ይበልጣል አምሮ መናገራቸው ይታወሳል። በርካቶች ግን ቁጥሩ ከዚህም ከፍ ሊል እንደሚችል ገምተዋል። ዘገባው የብስራት ራዲዮ ነው። ወላጅናቱን ለተዳሪ መፍረስ ምክንያት ነሽ በሚል የገደለው ግለሰብ በእድሜ ልክ እስራት ተቀጣ። በባሌ ዞን ሲናና ወረዳም ልጁ ስሙ ቀቢራ የተባለ ቦታ ላይ ለተዳሪ መፍረስ ምክንያት ነሽ በማለት የ70 ዓመት አዛውንት እናቱን የተለያየ ሰውነት ክፍላቸውን በቢላ ወቅቱ የገደለው ግለሰብ በእድሜ ልክ እስራት መቀጣቱን የባሌ ዞን ወንጀል ምርመራና ፍትህ ማስፈጸም ምክትል ዳይሬክተር ረዳት ኢንስፔክተር ቢላል ሐሰን ነገሩኝ ሲል ብስራት ራዲዮ ዘግቧል። አብዱል ቃድር አህመድ የተባለው ግለሰብ ከወላጅነቱ ጋር በትዳሬ ጣልቃ እየገባሽ ካንድም ሁለት ጊዜ ለትዳሪ መፍረስ ምክንያት ነሽ በሚል አለመግባባት ላይ ደርሶ እንደነበር ተገልጿል። ተከሳሹ ወላጅነቱን በተደጋጋሚ ወቅቶ ከገደለ በኋላ እህቱን በተመሳሳይ እግሯን ወቅቶ የአካል ጉዳት በማድረስ ለማምለጥ ሞክሯል። ይሁን እንጂ የተከሳሹ እህት ለፖሊሶች በሰጠችው ጥቆማ ግለሰቡ ባሌ ከተማ ውስጥ በቁጥጥር ስር መዋሉ ተነግሯል። የልጆቼ እናት እንዲሁም ሁለተኛ ገቡሃትን ባለቤቴን በእናቴ ምክንያት ነው ትተውኝ ሄዱት በማለት ድርጊቱን መፈጸሙን ለፖሊስ ተናግሯል ተብሏል።
በመሆኑም የባሌ ዞን ከፍተኛ ፍርድ ቤት ሚያዝያ 20 ቀን 2015 ዓ.ም ተመረጠ በዋለው ችሎት እድሜ ልክ እስራት እንዲቀጣ ወስኖበታል። የኢትዮጵያ ህዝብ የሚመጥነውን የፖለቲካ መሪ በማጣቱ አካታችና ሁሉን አቀፍ ስርዓት በመነፈጉም እንዲሁም በመከዳቱ ባለፉት 5 ዓመታት በታሪኩ አይቶት የማያውቀውን አስቸጋሪ ጊዜ በማሳለፍ ላይ ይገኛል አለ እናት ፓርቲ ባወጣው መግለጫ። ፓርቲው ታሞ ከመማቀቅ አስቀድሞ መጠንቀቅ ይገባል በሚል በወቅታዊ ጉዳይ ላይ ባወጣው መግለጫ ነው ይሄንን ያለው። ፓርቲው በዚሁ መግለጫው ላይ ባለፉት 2 ዓመታት በህወሓትና በፌደራል መንግስቱ መካከለ የተደረገው ደም አፋሳሽ ጦርነትና በምዕራብና ማዕከላዊ ሩሚያ መንግስቱ ኦነግ ሸኔ ብሎ የሚጠራው ቡድን በንጹሃን ላይ ሲፈጽም የዘለቀው ጅምላ ጭፍጨፋ ኢትዮጵያውያንን በማይሽር ጥልቅ ሀዘን ውስጥ እንዲወድቁ እንዳደረጋቸው ገልጿል። እናት ፓርቲ መንግስት በቅርቡ የፕሪቶሪያውን ስምምነት መሰረት አድርጎ ምንም እንኳን በስምምነቱ ላይ ተጠቀሱ ነጥቦች ባይሟሉም ከህወሓት ጋር የሰላም ስምምነት ላይ ደርሷል ብሏል። በጦርነቱ ውድ ህይወታቸውን ያጡ በመቶ ሺዎች የሚቆጠሩ ዜጎችም እንደዋዛ ተረስተው የግጭቱ ዋና መሐንዲሶች ሲሸለሙ ሀገርም ዓለምም ታዝቧል ሲል ፓርቲው በመግለጫው ተክሷል። እነዚህ በብዙ መቶ ሺህ የሚቆጠሩ ኢትዮጵያውያን ውድ ህይወታቸውን ያጡበት የግድያ ዙሪት ቀጥሎም በቅርብ ጊዜያት በመስራቅ ወለጋ ነቀምቴ፣ በሰሜን ሸዋ ጓሳ እንዲሁም በደቡብ የገዡ ፓርቲ አመራሮች የመንግስት ተሿሚዎችና አጃቢዎች ህይወታቸውን እንዳጡም ፓርቲው አስተውሷል። እነዚህ ግድያዎች በአላማም ይሁን በሴራ ይፈጸሙ የዜጎች ህይወት ጠፍቷል ያለው ፓርቲው ግድያውን ተከትሎ አስቀድሞ ጣት የመቀሳሰር ሁኔታዎችን በማቆም ተገቢው ምርመራ ተደርጎ እንደ ዜጋ ፍትህ ሊሰጣቸው እንደሚገባ ማትቷል። ለሟች ቤተሰቦች መጽናናትን ተመኝቷል። ከዚህ ውጪ ምርመራ ባልተካሄደበት ጥፋተኞችን በአግባቡ ባልተለዩበት ሁኔታ የሚደረጉ ፍረጃዎች የፍትህ አሰጣጡን በእጅጉ እንደሚያዛቡትም ፓርቲው አሳስቧል። እናት ፓርቲ በመግለጫው የአማራ ክልል ብልጽግና ኃላፊ ግድያን ተከትሎ መንግስት አሁንም የመደበኛ አደረጃጀቶች የሚላቸውን ትጥቅ በማስፈታት ሰላም አስከብራሉ በሚል በአማራ ክልል የጀመረው እንቅስቃሴ ከህወሓትና ከኦነግ ሸኔ ጋር የተላለፈበትንና ሀገርን ውድ ዋጋ ያስከፈለ አካሄድን የሚደግም ነው ብሏል። መንግስት ካለፈ ስህተቱ መማር ሲገባው ወደ ሌላ የግጭት ዙሪት ሀገርና ህዝብን የሚከት የክልሉን ወጣት ለአመጽ የሚጋብዝ በዚህም ከቀደሙት መደበኛ ጦርነትና የሽምቅ ውጊያ ሂደቶች ትምህርት ያልወሰደ የሚያስከትለውንም መጠነ ሰፊ ጉዳትና መዘዝን በአግባቡ ያላገናዘበ አደገኛ የማን ያለብኝነት አካሄድ እየተከተለ ነው ሲል ፓርቲው ገልጿል። ስለዚህም መንግስት ከጀመረው የጅምላ እስር የትጥቅ ማስፈታት ዘመቻ የድርጅቶችን የንግድና የገንዘብ እንቅስቃሴ ማገድ ሂደትን በእሳት ላይ ቤንዚን የማርከፍከፍ አካሄዶች ራሱን አቅቦ ችግሮችን በሰላማዊ መንገድ ሊፈቱ በሚችሉበት ሁኔታ ላይ ብቻ እንዲያተኩር ማሳስቧል። ፓርቲው አክሎም አበው ታሞ ከመማቀቅ አስቀድሞ መጠንቀቅ እንዲሉም ከዚህ ውጪ የድርድርና የውይይት ፈኖትን ባለመሻት መንግስት በማናለብኝነት አካሄዱ ቀጥሎ በሀገርና በህዝብ ላይ ለሚደርሰው ማንኛውም አይነት ጥፋትና ውድመት ከተጠያቂነት እንደማያመልጥ አምናለሁኝ ብሏል። እናት ፓርቲ ባወጣው መግለጫ የሃላላ ኬላ ሪዞርት ህዝብን በማስተባበር የተፈጥሮ ሀብታችንን በአጭር ጊዜ ውስጥ ለልማት ማዋል እንደሚቻል ትምህርት የሰጠ ነው ሲሉ የክልል ርዕሳነ መስተዳድሮች ተናገሩ። ዛሬ ጠቅላይ ሚኒስትር አብይ አህመድ በተገኙበት የገበታ ለሀገር አካል የሆነው ሃላላ ኬላ ሪዞርት ተመርቋል። በምረቃ መርሃ ግብሩ ላይ የተገኙት የተለያዩ ክልል ርዕሳነ መስተዳድሮች የገበታ ለሀገር ፕሮጀክት ኢትዮጵያ ያላትን የተፈጥሮ ሀብት ለቱሪዝም በማዋል በኩል አዲስ ምዕራፍ የከፈቱ ናቸው ብለዋል። የሶማሌ ክልል ርዕሰ መስተዳድር ሙስጠፊ መሐመድ መሰለ የቱሪዝም ልማት ስራዎች የገቢ ምንጭ ለማሳደግ አስፈላጊ ናቸው ብለዋል። ለቱሪዝም ልማት ትኩረት የሰጡ ሀገራት ከፍተኛ ገቢ በማምንጨት ላይ ይገኛሉ ያሉት ሙስጠፊ መሐመድ የሃላላ ኬላ ሪዞርት በስፍራው መዝናናት ለሚፈልጉ አካላት ምቹ መዳረሻን በመፍጠር የአካባቢውን ኢኮኖሚያዊ እንቅስቃሴ ለማነቃቃት ጠቀሜታ እንደሚሰጥም ገልጸዋል። የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳድር ጌታቸው ረዳ በበኩላቸው በኢትዮጵያ ያሉ የቱሪዝም መስህብ ስፍራዎችን መጎብኘት ለሚፈልጉ ቱሪስቶች ማረፊያ የሚሆን ስፍራ ማልማት ወሳኝ ነው፣ ይህም ተጠናክሮ መቀጠል አለበት ሲሉ ተናግረዋል። በቀጣይም በትግራይ ክልል የቱሪስቶችን የቆይታ ጊዜ ማራዘም የሚችሉ የመዳረሻ ስፍራ ልማት ስራዎች በትኩረት ይሰራሉ ብለዋል። የምዕራብ ጎንደር ዞን ከ6000 በላይ የሱዳን ተፈናቃዮች በመተማ በኩል ወደ ኢትዮጵያ መግባታቸውን አስተውቋል። ዞኑ በሱዳን የተፈጠረው የእርስ በርስ ጦርነት የ42 ሀገራት ዜጎች በመተማ በኩል ወደ ኢትዮጵያ መግባታቸውን ያመለክተው ወደ አካባቢው ሊገባ የሚችለውን ተፈናቃይ ለመቀበል በሚቻልበት ጉዳይም ቅድመ ዝግጅት ሲያደርግ መቆየቱን የገለጸው ዞኑ እስከ ሚያዝያ 20 ቀን 2015 ዓ.ም ድረስ ባለው ጊዜ ብቻ ከ6000 በላይ የ42 ሀገራት ዜጎች መግባታቸውን አመላክቷል። ከነዚህ ውስጥ ደግሞ 941 ኢትዮጵያውያን ናቸው ብሏል። ተፈናቃዮቹ የጤና ችግር እንዳይገጥማቸው የጤና ባለሙያ በመመደብ አገልግሎት እየተሰጠ ነው ያለው ዞኑም ባለም አቀፉ የስደተኞች ድርጅት በኩል መካከለኛና ከፍተኛ ተሽከርካሪዎች ተመድቦ ተፈናቃዮች ወደሚፈልጉት አካባቢ የመሸኘት ስራ ተሰርቷል ማለቱ ተዘግቧል።
የኢትዮጵያ ቀይ መስቀል ማህበርም ውሃና ብስኩት በማቅረብ ያገዘ እንደሆነ ዞኑ ገልጿል። በቀጣይ ችግሩ እየሰፋ የሚሄድ ከሆነ ወደ ቀጠናው ሊገባ የሚችልውን ስደተኛ ሊያስተናግድ የሚችል ቦታ የመለየት ስራ መስራቱንም ዞኑ እንዳስታወቀ የአማራ ሚዲያ ኮርፖሬሽን ዘግቧል። በአደገኛ እዝውውር የተጠረጠረው የኢቢሲ ጋዜጠኛ በቁጥጥር ስር ዋለ። የኢትዮጵያ ፌዴራል ፖሊስ በአደገኛ እዝውውር ተጠረጠርኩት ያለውን ጋዜጠኛ ከቦሌ ዓለም አቀፍ ኤርፖርት በቁጥጥር ስር መዋሉን አስታውቋል። በአደገኛ እዝውውር ተጠረጠረ የተባለው የኢትዮጵያ ብሮድካስቲንግ ኮርፖሬት የኢቢሲ ጋዜጠኛ በቁጥጥር ስር ሊውል የቻለው በበረራ ቁጥር ኢቲ 600 አውሮፕላን በመሳፈር ከአዲስ አበባ ወደ ዱባይ የጉዞ ለማስተላለፍ ሲል ነው ተብሏል። ከጉዞ በፊት በቦሌ ዓለም አቀፍ ኤርፖርት የኢትዮጵያ ፌዴራል ፖሊስ ከኢትዮጵያ ጉምሩክ ኮሚሽንና ከብሔራዊ መረጃና ደህንነት አገልግሎት ጋር በመተባበር ሁልጊዜ በሚያደርገው የሰው አካልና የሻንጣ ፍተሻ በተጠርጣሪው የጉዞ ሻንጣ አካል ውስጥ ተሰርቶ ሊያልፍ የነበረ በዱቄት መልክ የተዘጋጀ 2.10 ኪሎ ግራም ኮኬይን አደገኛ እጽ ከተጠርጣሪው ጋዜጠኛ ጋር ከምሽቱ 2 ሰዓት ከ40 ላይ ተይዟል ተብሏል። በተጠርጣሪው ላይ ምርመራ ተጠናክሮ የቀጠለ ሲሆን ግለሰቡ ይሰራበት ከነበረው መስሪያ ቤት ከአራት ወር በፊት በስነ ምግባር ችግር እንደተሰናበተና ከዚህ ቀደም ወደ ተለያዩ ሀገራት በሰዎች አማካኝነት አደገኛ እጽ ይልክ እንደነበረ ፖሊስ የመርመራ ውጤት ያሳያል ብሏል። አደገኛ ጽንዝውውር ለመከላከልና ለመቆጣጠር በሚደረገው ክትትል ህብረተሰቡ የተለመደውን ቀና ተብብር አጠናክሮ እንዲቀጥልና በጉዞ ወቅት ከሶስተኛው ወገን አድርሱልኝ በሚል የሚሰጡ ቁሳቁሶችንና ሻንጣዎችን ይዘት በሚገባ መለየትና የሰዎችን ትክክለኛ ማንነት ማረጋገጥ እንዳለበት ፖሊስ አሳስቧል። የአማራ ፋኖ አንድነት በጎንደር አስቸኳይ መልእክትን አስተላልፏል። የአማራ ፋኖ አንድነት በጎንደር ያስተላለፈው አስቸኳይ መልእክት የሚከተለውን ይመስላል። አንደኛው ጉዳዩም የኦነግ ሸኔና የወራሪው የህወሓት ጥምር ኃይል መላው አማራን አንገት አስደፋሉ ብሎ ባቀደው እቅድ መሰረት በመላው አማራ የጦርነት አዋጅ አውጆ ወደ ትግበራ የገባ መሆኑን ያሳወቀን በዛሬው ቀን አርበኛ መሳፍን ተስፉ ላይ በሞርተር በቢኤም እና በዲሽቃ የታገዘ ጦርነት ያካሄደ ነው። ባጣጂና በማጀቴም በተመሳሳይ ሁኔታም በጅምላ እየተጨፈጨፈ ነው። ስለሆነም ተከታዮቹን ተዛዝ ለህዝባችን አስተላልፋለን። ይህንን ተስፋፊ ኃይል የገባበት የአማራ መሪቶች ሁሉ መደምሰስ አለበት። ምክንያቱም ወደ ጦርነት መግባት እንድንችል አስገዳጅ ሁኔታዎች ገጥመውናል። ይህም ማለት አማራው መኖራት ይችላል በመባሉ የመጣ ነው። ሁለተኛም ሁሉም የታጠቀ ኃይል ለግዳይ ዝግጁ መሆን አለበት። የመጣው ጥቃት የማንነት ጥቃት እንደሆነ በመረዳት ሁሉም ህዝብ እንደየመግለጡ መስዋዕትነት ለመክፈል መዘጋጀት አለበት። ሁለንተናዊ ትግል ለማካሄድ ዝግጁ መሆን ያስፈልጋል። ሁሉም ገለልተኛና የወገን ሚዲያ ልሳን መሆን እንድትችሉ ጥሪያችንን እናቀርባለን ሲል የአማራ ፋኖ አንድነት በጎንደር አስቸኳይ ያለውን አጭር መልእክት አስተላልፏል።